በድሮ ጊዜ በአንድ ትልቅና ሰላማዊ ግዛት ውስጥ አንድ በጣም ደስ የሚል ቤተ መንግስት ነበር። በቤተ መንግስቱም ድግስ እየተዘጋጀ ነበር። ይህ ትልቅ ድግስም የተደገሰበት ምክንያት ንግስቷ 3 የሚያማምሩ ወንዶች ልጆችን በመውለዷ ነበር። ለግዛቱም ብልጽግናን ይዘው ይመጣሉ ተብሎ ታስቧል። ብዙ ፍቅርና እንክብካቤ እየተሰጣቸውም ልጆቹ ማደግ ጀመሩ። ታላቁ ሊዮን በጣም ተወዳጅ ነው። ሁለተኛው ልጅ ደግሞ የሚያዝናናው ጎራዴን መጫወት ነበር። በችሎታውም በብዙ ሰዎች የተደነቀ ነው። ወደ ሶስተኛው ልጅ እንሂድ። ጠንቻሏ! እንዴ? ፊን የት ነው ሄደው? ፊን? ወታደሮች? ደህና ነህ ወንድሜ? ምን ሆነህ ነው? ጠንቻሉ የታመመ መስሎኝ እሱን ለማየት ነበር ወደ እርሱ ጋር የሄድኩት። ፊን፣ ሰውየው እኮ ሌባ ነው። ሊያታልልህ ነበር የሞከረው። ፊን ከሶስቱ በጣም የዋህ ነው። ሁሉም ሰው ጥሩ ይመስለዋል። ስለ ሁሉም ነገር ጥሩ አስተሳሰብ ነው ያለው። ወንድሞቹ ሁሉ ጊዜ እሱን ይጠብቁታል። ልጆቹም ከጊዜያት በኋላ በደንብ እያደጉ መጡ። ሁሉም በየፊናቸው ያሉበትን ነገር አጠነከሩ። ተወዳዳሪውም ብዙ ሽልማቶችን ማግኘት ጀመረ። ውዴ፣ ለመጀመሪያ ጊዜ ነው የሰማሁህ። አንቺ ብዙም አትጨነቂም። እኔ ሁሉ ጊዜ ስላንተ እንደተጨነቅኩ ነው። ምን ሆነህ ነው? አሁን ልጆቻችን እኛን መተኪያ ጊዜያቸው እንደደረሰ አታውቂም? እሱን ነው እንዴ? አዎ አውቄያለሁ። እኔም በጣም ረጅም ክብረ በዓል ማሳለፍ ፈልጌያለሁ። ግን ዙፋኑን ማን ነው የሚወስደው? ሊዮን እና አትላስ እንኳን በደንብ አድርገው ሊወጡት ይችላሉ። እኔ የምፈራው ስለ ፊን ነው። ምናልባት ቀለል ያለ ፈተና ልንፈትናቸው እንችላለን። በነጋታው 3 ወንድማማቾች ወደ ቤተ መንግስት እንዲመጡ ተጋበዙ። ልጆቼ፣ እኔና እናታችሁ ይህንን ግዛት ለብዙ ዓመታት ስናገለግል ቆይተናል። አሁን የእኛን ኃላፊነቶች ወደ እናንተ የምናስተላልፍበት ጊዜ ደርሷል። ሆኖም ግን ከሁላችሁም አንድ ሰው ነው ይህን ድርጊት ማድረግ የሚችለው። ቀለል ያለ ፈተናን ፈትናችሁና ያንን ማለፍ የቻለ የእኛን ኃላፊነት ይረከባል ማለት ነው። ምን አይነት? ንግስቷም አነስ ያሉ የላባ ቅጠሎችን አምጥታ ለሁሉም ሰጠቻቸው። ሁሉም ላባዎች የየራሳቸው የሆነ አስማት አላቸው። ወደፊታችሁ ምን ሊሆን እንደሚችል የሚያሳይ መረጃ ይሰጧችኋል። ላባዎቻችሁን ከፍ አድርጋችሁ ወደ ላይ ወርውሯቸውና የወደቁበትን ቦታ እናያለን። ሌላኛው ፈተና ደግሞ በጣም ጥሩ የሚባለውን ምንጣፍ ለኔ ማምጣት ነው። እና ደግሞ ሌላው በጣም ውድ ከሆነ ጌጣጌጥ የተሰራ ቀለበት ማምጣት ነው። ተስማማላችሁ? ምርጫ አለን እንዴ? ያላችሁም? ተስማምተናል። ሁሉም ላባዎቻቸውን ወደ ላይ ከፍ አድርገው ወረወሩት። ላባዎቹም ወደ የድላቸው አረፉ። የሊዮን ላባ ካርታ ላይ አረፈ። በሁኔታው ተገረመ፣ ምክንያቱም መነገድና ከቦታ ቦታ መንቀሳቀስ በጣም ይወድ ነበር። የአትላስ ላባ ደግሞ ጎራዴ ላይ አረፈ። እሱም በሁኔታው ተገረመ። የወደፊት እጣ ፈንታው ግዛቱን መጠበቅ እንደሆነ ተሰማው። የፊን ላባ ደግሞ በመስኮት በኩል ከቤተ መንግስቱ ወጣና ቤተ መንግስት ውስጥ የሚገኘው የመናፈሻ ስፍራ ላይ አረፈ። 2 እንቁራሪቶችም እየተነጋገሩ ነበር። ማ እባከሽ ስሚኝ። ቢቦ ምንም አልሰማህም። እኔ ዓለምን ማየት ፈልጋለሁ። እስቲ ወንድምህን ተመልከተው፣ ብቸኛ እኮ ነው። በጣም ብቸኛ። ብዙ ወንድምና እህት እኮ ነው ያለን። አንተ ግን የኔ ተወዳጅ ነህ። ተመልከት፣ በቦታህ እኮ ብዙ የሚበሩ ነገሮች አሉ። የሚበሩ ነገሮች እኮ ደስ ይላሉ። የምን መብረር ነው? እኔ ከዚህ በላይ ነው የምፈልገው። በሌለህን ችሎታ ትጠቅምና ዝንቦቹን ለአባትህ ብለህ ያዛቸው። እኔ ከዚህ የተለየ ህይወት ለመኖር አንድ ምልክት ብቻ ነው የምፈልገው። እባክህ። እንዴ፣ የወደፊት እጣ ፈንታዬን አገኘሁት። የምን ወደፊት ነው የምታወራው? ፊንም ለእንቁራሪቱ ስለ ሁሉም ነገር ማስረዳት ጀመረ። ታውቃለህ፣ የሆነ ምልክት እንዳይ ፈጣሪን እየለመንኩት ነበር፣ ግን ይሄ ይሆናል ብዬ በፍጹም አላሰብኩም። አሁን በጣም ጥሩ ከሚባል ጥሬ ዕቃ የተመረተ ጥሩ ምንጣፍ እንድታፋልገኝ እፈልጋለሁ እና ልትረዳኝ ትችላለህ? አዎ፣ በእርግጥ እረዳሃለሁ።
ቢቦም ፊንን ይዞት በጫካው ውስጥ መቆስ ጀመሩ። ወይ ማስተር ወይ ማስተር ቢቦ ለረጅም ጊዜ እኮ በጣም ጠፍተህ ነበር። ማን ነው እሱ? ፊን ይባላል። አንድ ነገር ላይ ብታግዥም በጣም ደስ ይለናል። ፊንም ስለሚፈልገው ምንጣፍ ማብራራት ጀመረ። የሐር ትሎቹም በፍጥነት የሚፈልገውን ማምረት ጀመሩ። እንዴ ሐር ነው እንዴ? አዎ ከሐር ትሎቹ የተሰጠ ስጦታ ነው። አሁን ደግሞ ቀለበትህን ለማግኘት እንሂድ። የአልማዝ ይሻላል? የእቁ ይሻላል? እንዴ እዚህ ምንድን የተፈጠረው? አንዳንድ ስግብግብ እንጨት ቆራጮች ምንም ሳያዝኑ ቦታውን እንደዚህ እንደሚያደርጉት ሰምቻለሁ። ምን አይነት ክፋት ነው? በምን ቀለበቱን እንደምናዘጋጅ አሁን ሀሳብ መጥቶልኛል። ግዴታቸውን ከፈጸሙ በኋላ ሶስቱ ልዑሎች ወደ ቤተ መንግስት ተመልሰው መጡ። ላባዎቹ ወዴት ነው የመሯችሁ? የኔ ወደ ካርታ ነው የመራኝ። የኔ ደግሞ ወደ ጎራዴ። እናንተ ስፊን? የኔ ደግሞ ወደ ቢቦ እንቁራሪቱ ጋ። አስማተኛው ላባ ወደ እሱ ነው የመራ። እስቲ እንቀጥል። ሁሉም ምንጣፋቸውን አውጥተው ማሳየት ጀመሩ። ሊዮን በጣም የሚያምር ምንጣፍ ይዞ ነበር የመጣው። የሚያምር ቀለበትም አብሮ በእጁ ይዞ ነበር። በጣም ነው የሚያምረው። ምንጣፉን በጣም ለስላሳና ሞቃት ይመስላል። ያኔ ደግሞ የሰሩት ሰዎች ፍቅርና አክብሮት ይታይበታል። ቀለበቱ ላይ ያለው ጌጥም ከፀሐይ የበለጠ የሚያበራ ነው። በጣም ጥሩ ነው ፊን። ፊንም የራሱን ምንጣፍ ሲዘረጋው በቦታ የነበሩት ሰዎች በሙሉ ተደነቁ። በዲዛይኑም ሆነ በምቾቱ በጣም ድንቅ የሚባል ነበር። ይሄ በጣም የማይታመን ነው። እኔ ከዚህ በፊት እንደዚህ የሚያምር ምንጣፍ አይቼ አላውቅም። በእጁም በትንሽ የእንጨት ቁርጥራጮችና በቅጠል የተሰራ ቀለበቱን አውጥቶ አሳያቸው። በእንጨት ነው እንዴ የሰራኸው? ይሄ ቀለበት ያምራል ብለህ ነው የምታስበው? አዎ፣ ለእኔ ተፈጥሮ ማለት ከምንም ነገር የሚበልጥ ውዱ ነገር ነው። በብዙ መንገድ አማራጮችን ብንመለከት ህይወትን የሚሰጥን ተፈጥሮ ነው። አስደናቂ ነው። ግን ይህን እንዴት ልታደርግ ቻልክ? በጓደኞቼ ትንሽ እርዳታ። በጣም ጥሩ። አንድ የመጨረሻ ሙከራ እናደርጋለን። እሺ፣ ቀጣዩ ፈተና የሚሆነው አክሮባት የምትችል እና በቀለበት ውስጥ መሽሎክ የምትችል ልዕልትን ይዞ መምጣት ነው። አክሮባት? ግን አባዬ፣ ልዕልቶች እኮ አክሮባት አይሰሩም። በዛ ላይ ደግሞ ትልቅ ሰው እንዴት በቀለበት ውስጥ ሊሾልክ ይችላል? ሶስቱ ልዑሎች ግራ በመጋባት ቤተ መንግስቱን ለቀው ወጡ። ውዴ፣ ምንድን ነው ያሰብከው? ፈተና ትንሽ ከበድ ያለ ነው። አዎ በትክክል። ነገር ግን ልጆቻችን ምን ያህል ርቀት ሊያስቡ እንደሚችሉ ማወቅ ፈልጌ ነው። ሶስቱ ወንድማማቾች ጥሩ ምኞት እርስ በርሳቸው ተመኝተው ጉዟቸውን ጀመሩ። አክሮባት የምትችል ልዕልት፣ በዛ ላይ በቀለበት ውስጥ መሽሎቅ የምትችል ልዕልት እንደዚህ ማድረግ ትችላለች? አይመስለኝም። ግራ በመጋባትና በመደነቅ ከተማ ውስጥ መጓዝ ጀመሩ። አሁን ሰርከስ የሚሰራበት ቦታ ጋር ደርሰናል። በል ቶሎ አስገባኝ ፊን፣ እኔ ከዚህ በፊት እዚህ መጥቼ አላውቅም። ሁለቱም ወደ ሰርከስ ማሳየው ቦታ ገቡ። የዛሬውን የመጨረሻ ሾ የምታቀርብልን ልዕልት ነች። ፊን እና ቢቦ በምታደርገው እንቅስቃሴ አይናቸውን ከሷ ላይ መንቀል አልቻሉም። በጣም ጎበዝ ነች አይደል? አዎ ቢቦ፣ በጣም ጎበዝ ነች። ራሷ ናት አክሮባት መስራት የምትችል ልዕልት። ከመድረክ ጀርባ ያለውን አስተናጋጅ ለማናገር ወደዛው ሄዱ። ሰውየው ግን ፊንን እንዳየ ወዲያ አወቀው። ጌታዬ፣ እንኳን በደህና መጣ። እባክህ እርዳታ እንፈልጌ ነበር። ወይኔ። ይቅርታ ጌታዬ። ተረጋጉ ነብሮች፣ በጣም ተወዳጅና ጓደኛ የሚሆኑ ናቸው። ፊን አክሮባት የምትሰራውን ሴት እንዲጠሩለት ነገራቸው። የተከበሩ አንቺ በእርግጥ ልዕልት ነሽ? እንደዛ ብለን የምንጠራት እዚህ ቦታ ላይ በጣም ጥሩ የምትባለው ሰው እሷ ስለሆነች ነው። ሌኒ ይባላለሁ። እሺ፣ በጣም ጥሩ ሌኒ። አሁን እርዳታሽ ያስፈልገኛል። ሌኒም ፊንን እየሰማችሁ ነበር። ሰርከስ ማሳያውን ቦታ ለሌላ ፕሮግራም የተዘጋጀ ነው። ለሁለት ቀን እዚህ እንድሰራላቸው ጠይቀውኛል። መጠበቅ ትችላለህ? ችግር የለውም። እኔም እዚህ ተጨማሪ ሁለት ቀናትን ባሳልፍ ደስ የሚለኝ ይመስለኛል። ሌኒም በሁኔታው ተስማማች።
فينم من يالت انكرون دمي سارو نار سبر ساتشون ديت اندمي تساسبو تملكتا باونت بتام نيمي ودو اني كازي قدم سركس لاي بزون سساتوش بدل اندمي در سباتشون باري سماوت بزي اندزايد اللم لجوشين بفكر نيمن كواكباتشو بكت تاوكانم فين كاليننا كاليلوش ساوش قران دلونو دا قبيا هيدو سلام ستروبيري مو سادش لالو እነዚህ አንቺ መግዛት የማትቻቸው በጣም ውድ የሚባሉ ስትሮበሪዎች ናቸው። ሰርከስ እየሰሩ ሰዎችን ማዝናናት እንደ ስራ አይቆጠርም። ፊን እና ቢቦ በሁኔታው ተበሳጩ። እንዴት ቢደፍር ነው? እንደዚህ ነው የምትሰሩት? ጌታዬ! ምናልባት ሰውን የሚያዝናኑ ይሆናሉ። ግን እነሱ ጠንክረው እየሰሩ ነው እናንተን የሚያዝናኗቸው። በጣም ደግና ታማኝ የዋህ ሰዎች ናቸው። ለስራቸው ክብር ያስፈልጋል። ሰዎቹም በስራቸው በጣም ስላፈሩ ይቅርታ ጠየቁ። ከኛ ጎን ስለቆምክ በጣም አመሰግናለሁ። ሁሉ ጊዜ ምንይልልት በቀጣዩ ቀንም ፊንና ሌኒ ወደ ቤተ መንግስት ጉዞ ጀመሩ። ወደ ቤተ መንግስት እንደደረሱም አትላንስና ሊዮንም ከሌሎች ለእልቶች ጋር አብረው ነበሩ። እንኳን ደህና መጣችሁ። አባዬ በጣም ከባድ ፈተና ነበር። ግን እኔም ለእልቴን አግኝቻለሁ። ሌራ ትባላለች አክሮባት መስራት ትችላለች ማንንም በቀለበት ውስጥ ሊያልፈ ይችላል ሙዴ አባዬ ማይ እኔ ደሞ ድንቅ ችሎታ ያላትን አሪያናን ይዤላችሁ መጥቻለሁ ጎበዝ ነች አይደል አባዬ እኔም ጎበዝ መስለኛለች ጥሩ ነው ግን ቀለበቱ ይታለ ወገቧ ላይ ያሽከረከረችኩ እንደ ቀለበት መሆኑ ነበር ንጉሱ ማንገቱን አዘወዘ በስተመጨረሻም ገሊኒ ተራ ደረሰ አረ በጣም ድንቅ ነው ወይኒ በጣም ይገርም ነገር ነው በጣም የምትገርም ነች አስደናቂ ነች ከጇ ላይም ቀለበት አወጣችና ወደ መሬት ወረወረችው ቀለበቱ ለየት ባለ መንገድ የተሰራ ነበር ሲሳብ ይዘረጋል ዴኒም በዝግታ ዘላ በቀለበት ውስጥ ሾለከች በጣም ይገርማል ሌኒ ሾአና ሳይታ ስትጨርስ ክፍል ውስጥ የነበሩ ሰዎች በሙሉ ተደንቀው ነበር የቺ ችሎታ ያላት አክሮባት የምትሰራለች ሌኒ ትባላለች። ሌኒ ከየትኛው ግዛት ነው የመጣሽው? እኔ በርግጥ ትክክለኛ ልዕልት አይደለሁም ጌታዬ። የኔ ቀጽል ስሜ ነው። እኔ ሰርከስ ነው የምሰራው። ምን አይነት ነገር ነው? ይሁን በርግጥ ያለሽ ድንቅ ችሎታ ሁሉንም ፈተናዎች እንድታልፊ አድርጓል። ፊን እኔ ወስኛለሁ። አንተን ይሄን ግዛት ተረከበ የምታስተዳድረው። እኔ በጣም ደስ ብሎኛል የበለጠ ግን ደስተኛም ሆኖ አንቺም ከጎኔ ሆነሽ ንግስት ሆነሽ በታግዢኝ ነው ንግስቴ ትሆኛለሽ አዎ ሆናለሁ ከዚህ በኋላም ፊንና ሊን በጣም ደግጎቹና በሰው ዘንድ ተወዳጅ የሆኑት የግዛቷ መሪዎች ሆኑ የዛሬው ተረት ይሄንን ይመስል ነበር እስከ ተረቱ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ ቪዲዮቻችንን ከወደዳችኋቸው ላይክ ሼር ኮሜንት በማድረግ ለሌሎች ሰዎች እንዲደርስ አድርጉ በቀጣይ በሌላ ትምህርት አዘልና አስደሳች ተረት ተመልሰን እስከምንገናኝ ድረስ ሰላም ቆዩ